እንኳን ደስ ያላችሁ። ይሄ ቤተሰብ እናትና ልጅ በትክክል ሆኗል ማለት ነው። አንተ ቀዳዳ የምር ቀዳዳ ነህ። ወንድሜን ፈልጋለሁ። ስናፍቀው የኖርኩት ወንድሜ ነው። የስንታየ ወይም የኤፍሬም ኃይለ ሚካኤል ወላጅ እናት ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች እንደምን አላችሁ? ይህ የድንቃ ድንቅ የዩቲዩብ ቻናል ነው። እንኳን ደህና መጣችሁ። ዛሬ እንግዲህ የመጣሁት ያው በሰበር ሁኔታ ወይም በሰበር ጉዳይ ነው። እንግዲህ እዚህ ጋር የምትመለከቱት ግለሰብ በባለፈው ባቀረብኩት ቪዲዮ መሰረት ማለት ነው እንግዲህ እናትና ልጅ ሆነው ተገኝተዋል፣ ቤተሰብ ሆነዋልና እንኳን ደስ ያላችሁ ምናምን ብሎ የለለ ሲወርቅ ምናምን ነበርና እንኳን ደስ ያላችሁ። ይሄ ቤተሰብ እናትና ልጅ በትክክል ሆኗል ማለት ነው። እንግዲህ ምንም ማድረግ እናት ክፉም ሆነች አባት ክፉም ሆነ ዞሮ ዞሮ ልጁ ትክክለኛ ቤተሰቡን አግኝቷል ማለት ነው። እና በጣም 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 ደስ ብሎኛል እንኳን ቤተሰብን አገኘ። እናም እንግዲህ ከዚህ ልጅ ቪዲዮ በመነሳት እኔም እንግዲህ ባለፈው አንድ ቪዲዮ ሰርቼላችሁ ነበር። ለዚህ ልጅ አንድ ነገር ልበለው፣ የምር አንተ ቀዳዳ የምር ቀዳዳ ነህ። ቶሪናፋ ነህ እና እጅግ በጣም በጣም ነው ያዘንኩብህ። ከዚህ በኋላ ምንም አይነት ነገር ብትሰራ ቀዳደው ነው የምልህ። በጣቃው ወይም ደግሞ ቀዳደው እያልኩ ስለምጠራህ ላምንህ አልችልም። ለማንኛውም ይሄንን ይመስላል የአንተን ጉዳይ በዚህ እንትወ። ለማንኛውም እናንተ እንደፈራችሁት ወይም እናንተ እንደተመኛችሁት ሆኖላችኋል። እናቱ ባልሆነች ብላችሁ ስትመኙት የነበረው ጉዳይ እንግዲህ ዛሬ ትክክለኛው መረጃ የዲኤንኤ ውጤቱ መጥቷል። እንስማ። ሚዲያው የታሸገ መሆኑ ብቻ ካያችሁት አይተነዋል። እንዳያችሁት ያው ውጤቱ የታሸገ ነው። እንግዲህ ዮናስ ሊያነብልን ነው። ከላይ በተጠቀሰው የዘረመል ወይም ዲኤንኤ ምርመራ መሰረት ወይዘሮ አብራሽ ታደሰ የስንታየ ወይም የኤፍሬም ኃይለ ሚካኤል ወላጅ እናት አለመሆናቸው ተረጋግጧል። እናቱ ባልሆነች ብላችሁ ስትመኙት የነበረው ጉዳይ አዎ እናቱ አይደለችም የሚል የዲኤንኤ ውጤቱን ሲያነብላችሁ ነው። በዚህም እዛ የነበሩት ታዳሚዎች አብዛኞቹ ማለት ይቻላል በማጨብጨብ ገልጸውታል። ያጨበጨቡበት ትክክለኛው ነገር ግን ልክ እናንተ እንደተመኛችሁት የነሱን ምኞት እናቱ ባልሆነች ብለው ስለተመኙ ይመስለኛል። ምክንያቱም ታዳሚው በሙሉ እናቱ አይደለችም የሚል መረጃ ሲሰሙ አጨብጭበዋል። ያ ማለት ማጨብጨብ ደስታ ነው አይደል? ተደስተዋል ማለት ነው። ሶ የእናንተን ሐሳብ ተጋርተውታል ማለት ነው። እኔ ግን በጣም የገረመኝ እናቱ አይደለችም ሲባል ሴትየዋ ወይም እናት ተብላ የቀረበችዋ በደስታ ወይም በፈገግታ ነበር ስሜቱን የገለጸችው። ምንስ ቢሆን አንጀት እኮ ይነግራል እንዴ? ጠገና ሳይ ነው ሆዴ ቁርጥ። ሌጀንዳል ሆነ እርግጠኛ ነበሩ ወይም ውስጤ ነግሮኛል የሚል ነገር ነው የተናገሩት። ብዙዎቻችሁ በጣም በጣም ተደስታችኋል። እናቱ ስላልሆነች የደስታ ስሜት ገልጻችኋል። እናትየዋም እንግዲህ የራሳቸውን ትክክለኛ ልጅ እንዲያገኙ ጸሎት አድርገዋል። እኔንም ደግሞ የነገ ገብርኤል ያጋጥመኝ። ገብርኤል የሚውለው በ19 ነው። በ18 የተቀረጸ ቪዲዮ ነው ዛሬ ቅዳሜ የተለቀቀው ማለት ነው። የእርስዎንም ትክክለኛ ልጅ ፈጣሪ ያገናኙት። ምናልባት ልጃቸው የሚገኝ ከሆነ በሚቀጥለው በሚገኝበት ጊዜ ተመልሰው እንደሚመጡም ተስፋ በማድረግ ከኢቢኤስ ተሰናብተዋል ወይም ተለያይተዋል ማለት ነው። ይህ በእንዲህ እያለ በጣም የሚገርመውና በጣም የሚደንቀው ነገር ግን ሌላ የሚገርም ሰበር ዜና ይዞ መምጣቱ ነው ጉዳዩ። ይህን ጉዳይ ሲመለከቱ የነበሩ ሁለት ግለሰቦች ዛሬ ወደ ኢቢኤስ አምርተዋል። የኤፍሬም እህት የሆነችው ግለሰብ ዛሬ ኢቢኤስ ላይ ብቅ ብላለች። እኔ በእውነት እህቱ በጣም ነው ልቤን የነካችው። ምን አለ ወንድሜ በሆነልኝ፣ ምን አለ ራሱ በሆነልኝ ብላ ነው ትክክለኛ ስሜቷን ስታንጸባርቅ የነበረው። ስታለቅስ ነበረ። ይናለም ሰፊ ታናሽትን አንተ ከሆን አስታውስ እንደዚህ ብላ እያለቀሰች በምትጠይቀው ጊዜ ኤፍሬም ወይም ምንም አይነት ምላሽ አይሰጥም። በዚህም ብዙዎቹ ነው ያዘኑት። ነገር ግን አሁን የአእምሮ ማገገሚያ ውስጥ ገብቶ የሕክምና ክትትል እየተደረገለት ይገኛል። እንግዲህ ይቺ በጣም ብዙዎቹን ያሳዘነችው እህታችን እንግዲህ ይሄ ወንድሜ ነው ብላ በጣም ብዙ ምልክቶችን የተናገረችው እሱ ላይ የሚያየቻቸው በርካታ ምልክቶች ወንድሟ እንደሆነ የሚያመላክት ነው።
كازي وست من دنو كالا تشوين انجدي اجولي تانك صوتي نبرو نجر اندى مسالي اقربوان سو اجولي تانك اصو نجر دمو تككلن دونا اجن توتال مالتنو رغبت بك نجرانيا تشولي تشولي من دنو من دنو كسات نكسات اش FG انجدي اندايا تشوت اجولي FG يميل نكسات هالا جرا جولي سو مجمرا نكساتون كما يتحشو بكتنو انجدي نكسات هالا يالوت سو ايه اند مار رغاجانو ሁለተኛ አዚች አካባቢ ጠባሳ አለ ብለዋል ይሄም አንድ ማረጋጋጫ ነው ጆሮ አካባቢ ያለው ፊዚካልም እንግዲህ ትክክለኛ የዚች ልጅ ወንድሟ እንደሆነ የሚያመለክት ነው ይሄ ብቻ አይደለም ወርቁን ያሳድግ የነበረው ግለሰብ ይዞት የመጣው አንድ ፎቶ አለ እንዳያችሁት ይሄ ፎቶ በትክክል ኤፍሬም ይመስላል ምናልባት የሰውነት ቅርጽ ለውጥ ሊያመጡ ይችላሉ እንጂ የሆነ ፊዚንትናቸው አፒራንሱ የፊቱ አቀማመጥ ሆነታቸው ያሆኑን ኤፍሬምን ነው የሚመስለው እኔ በትክክል ነው የመሰለኝ ምንም የተጠራጠርኩት ነገር የለም እርግጠኛ ነኝ ኤፍሬም የዚች እህታችን ትክክለኛ ወንድሟ ሆኖ እንደሚገኝ እኔ 90% እርግጠኛ ነኝ አሁንም የዲኤንኤ ምርመራ አድርገዋል የዲኤንኤ ምርመራው በሚቀጥለው መጥቶ ትክክለኛ ወንድምሽ ነው ተብላ አስቀምጥን ነገር ድረስ አሁን እርግጠኛ መሆን አንችልም ግን 90% የሚሆነውን እኔ እርግጠኛ ሆኛለሁ ወንድሜን ፈልጋለሁ ስናፍቀው ነርኩት ወንድሜንም ወንድሜን ዲሆን ልንጸልይልኝ ወንድሜን በጣም ነው የምፈልገው በቃ ወንድሜም እንዲሆን ጸልዩልኝ በቃ ምንም አይነት ይሁን ምንም ይሁን ብቻ ወንድሜ ይሁንልኝ እሷ ብቻ አይደለችም ያሳድገው የነበረው ግለሰብ እንደው ምንም ይሁን ምን ብቻ ራሱ ይሁን የሚል ልብ የሚነካ ንግግር ነው ሁለቱም የተናገሩት ተደርጎ ምርመራ እኔ ምመኘው ደመቀ እንዲሆን ነው ምመኘው እውነት ለመናገር ግን በጣም የሚያሳዝነውና ትንሽ ቅር የሚያሰኘው ነገር የዚ የደመቀ እናትም አባትም በህይወት እንደሌሉ ተናግሯል ማለት ነው ድሮ ነው ያለፉት ወላጆች ማለት ነው እናቱ ባልሆነች ብለን سنጸልይ በአንድ በኩል እናቱ ደግሞ በህይወት የለችም የሚባለው ነገር سنሰማ ትንሽ ቅር የሚያሰኝ ነገር ይሆናል ብዙዎቻችሁ ከዛች ሴትዮ እንኳንም ገላገለው የሚል ኮሜንት እንደምትጽፉ ተስፋ አደርጋለሁ እንግዲህ በሚቀጥለው የዲኤንኤ ውጤቱ እርግጠኛ ሆኖ እስከሚመጣ ድረስ እኔ በበኩሌ 90% ይሄ ልጅ ወንድሟ ነው ከዚህ ቀደም የነበረችው እናቱ ሆና ባለመገኘቷ አሁን የቀረበችው ደግሞ እህቱ ነኝ አለችው እንግዲህ ሁለቱንም በማነጻጸር የተሰማችሁን ሁኔታ ኮሜንት ላይ እንድጽፉልኝ ይፈልጋለሁ እናቱ ባለመሆኗ ተደስታችኋል ወይስ እናቱ በህይወት ስለሌለች ያቺኛው እናቱ ብትሆን ይሻል ነበር ወደሚለው ተመለሳላችሁ እዚህ ጋር የተመለከታችሁት እህታችን ትክክለኛ እህቱ ሆና ትገኛለች ወይስ እህቱ ላትሆን ትችላለች የሚል ጥርጣሬ አላችሁ ሁሉንም ነገር ኮሜንት ላይ እንድታስቀምጡልኝ ይፈልጋለሁ ለማንኛውም ለሁሉም ነገር ቸር ያሰማን ወደሚለው ይጃለሁ ለማንኛውም የዲኤንኤ ውጤቱን ሁላችንም በሚቀጥለው አብረን እንጠብቃለን ግን ወሬ አብዝቼባችኋለሁ አይኖ በጣም ይቅርታ ነው የምለው ስለተከታተላችሁኝ አብራችሁኝ ስለቆያችሁ እጅግ አርጌ ከልብ አመሰግናለሁ እንግዲህ ሁላችሁም ስትወጡ ይሄን ቪዲዮ ላይክ ያደርጋችሁት እንድትወጡ ቤተሰብ ያልሆናችሁም ቤተሰብ ይሆናችሁ ሰብስክራይብ ያደርጋችሁ እንድትወጡ በዚህ አጋጣሚ ጠይቃችኋለሁ በሚቀጥለው በሌላ ቪዲዮ ተመልሼ እስከመጣ ድረስ በእያላችሁ በሰላማችሁን ያብዛልኝ ቻው ቻው ይህ የድንቅ አድንቅ ዩቲዩብ ነው ሰብስክራይብ